ኢራን በማርሻል ደሴት የነዳይ ዘየት እንደተጫነበት የሚያሳይ መርከብ መቆጣጠሯ ተነገረ በገልፎ መርከቡን የጠለፉት ታጣቂ ሰዎች በሴንት ኒኮላስ የተሰኘች ጀልባ እየተጓዙ ዘይት የጫነች መርከብ እንድትቆም አዘዋታል የኢራን የመንግስት መገናኛ ብዙሀን የባህር ኃይሉን ገለጻ በመጥቀስ የዘገበ ሲሆን መርከቧን የተቆጣጠሩት አሜሪካ ባለፈው ዓመት የወረሰቻቸውን መርከብ ና የነዳይ ዘይት ለመበቀል ነው ብለዋል ሴንት ኒኮላስ ጀልባ በኢራን ባዝራው ወደብ ና ቱርክ ተፈላጊ መዳረሻ መካከል እየተሸጋገረች ሰዎች የአሜሪካ የባህር ንግድ ኦፕሬሽን እንደተናገረው ከአራት እስከ አምስት ያልተረጋገጡ አካላት ሪፖርቶች የተቀበሉ ሲሆን የመርከቧ ጠላፊዎች የወታደር የደንብ ልብሶች መሳይ የለበሱና ጥቁር የፊት ጭንብሎች የለበሱ መሆናቸውን ይገልጻሉ መርከቡ ዘ9 ሰዓት ከ 30 መልቁን እንዲጥልና እንዲቆም አድርገዋል የኢራን የመንግስት መገናኛ ብዙሀን መርከቧ አሜሪካ ስሪት መሆኗ ግን በግሪክ ባለቤትነት የምትንቀሳቀስ እንደሆነ ይዘግቧል የመርከቧ አስተዳዳሪ ኢምፓር ናቪጌሽን መርከቧ 145 ቶኖች ድፍድፍ የነዳይ ዘይት እንደጫነች ና 18 ፊሊፒናውያን የመርከቧ ሰራ ራተኞችን አሳፍራ መታገቷን አስታውቋል ኢራን የያዘችው የነዳጅ ዘይት መርከብ የኢራቅ ነዳጅ ዘይት የተሞላ ና ወደ ቱርክ የሚያመራ ነበር ተብሏል የኢራን የመንግስት መገናኛ ብዙሀን ነዳጁ ለምን እንደተወረሰ የዘገበ ሲሆን አሜሪካ ከዚህ ቀደም የወረሰችውን የኢራን የነዳጅ ዘይት መርከብ ለመበቀል ነው ተብሏል አሜሪካ የነዳጅ ዘይት መርከቡ ከፍተኛ መጠን ያለው የነዳጅ ዘይት መያዙ በመሆኑ በአካባቢው ውጥረት እንዲነግስ አድርጓል አሜሪካ የኢራን ነዳጅ ዘይት መርከብ ያለፈው አመት ወስዳለች ሴንት ኒኮላስ የተሰኘው ነዳጅ ጫኝ መርከብ ደግሞ የኢራን ባህራይል እንዲወርስ ሆናል ፍትሐዊ ድርጊት ፈጽመናል በኢራን ወደቦች እግረ መንገዷን ስትጓዝ ነው የተያዘችው ብለዋል የኢራን ባለስልጣን ለፋርስ የዜና አገልግሎት በሰጡት ቃለ ምልልስ ፔንታገን ዋሽንግተን ውስጥ በሰጠው መግለጫ የኢራን ኃይሎች በህገወጥ መንገድ በኦማን ገልፍ ዳርቻ መርከቧን አስገድደው መንገድ አስለውጠው ወደ ኢራን የውሃ ድንበር ወስደዋታል ተብሏል የአሜሪካ ዋይት ሀውስ የኢራን ነዳጅ ጫኙ መርከቧን መጥለፏን አውግዟል የዋይት ሀውስ ብሔራዊ ቃል አቀባይ ጆን ኪርቢ ለድርጊቱ ምንም ማስተባበያ አያስፈልግም ምንም ማብራሪያም አያስፈልግም ብለዋል ኢራን የነዳጅ ጫኝ መርከቡ መቆጣጠሯን ምክንያት ለመስጠት የምታደርገው ሙከራ የብሔራዊ ደህንነት ቃል አቀባዩ አሜሪካ ባለፈው አመት ሴንት ኒኮላስ የያዘችው በሌላ ስያሜ ስትቀዝፍ በመገኘቷ በተጣለ ማዕቀብ ለማስከበር መያዟ ተመላክቷል ኢራን አሜሪካን ያስጠነቀቀች ሲሆን የጀመረችውን እንቅስቃሴ አጠናክራ እንደምትቀጥል አስጠንቅቃለች ስዊዝ ራጃን የተሰኘው የኢራን ነዳጅ ጫኝ መርከብ 980 ሺ በርሜሎች የኢራን ድፍድፍ ነዳጅ ጭና እየተጓዞች በአሜሪካ ጦር ተይዛ ነዳጁ መወረሱ ይታወቃል አሜሪካ መርከቧን ባለፈው አመት ስትወርስ በኢራን ላይ በተጣለው ማዕቀብ መሰረት የተፈጸመ መሆኑን አስታውቃ ነበር አሜሪካ በወቅቱ የእስላማዊ አብዮታዊ ጦር በህገወጥ መንገድ መንገድ የአሜሪካን ማዕቀብ በመጣስ የኢራናውያን ነዳጅ ዜት ወደ ቻይና እየላክ ይገኛል የሚል ክስ አቅርባለች